ሰላም የፋይናል ኦዲት ኤግዛም ሐምሌ ላይ የተሰጠው ለአካውንቲንግ ኤንድ ፋይናንስ ተማሪዎች ነው ለማየት የተገናኘ ነው። እያንዳንዱ ጥያቄ ከሰፊ ማብራሪያ ጋር ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ እንጀምር። question number 1 in a fire and water partnership net income and net loss is share equally። ስለዚህ በእነዚህ በሁለት ፓርትነሮች መካከል net income እና loss እኩል ነው የሚከፋፈሉት። on the date of liquidations of their partnership records show the following balance። liquidation በሚፈጸምበት ጊዜ ያሉት ባላንስ ተሰጥቶናል። ካሽ 200,000 and cash asset 400,000 account payable 100,000 fires capital 300,000 waters capital 200,000 ተሰጥቶናል። ዜን የተጠየቀው ምንድነው? if the non cash asset were sold at 500,000 which of the following statement is correct? ስለዚህ non cash assetዎቹን በ500,000 ብር ብንሸጣቸው ከተሰጡ ምርጫዎች ውስጥ ትክክለኛው የትኛው ነው የተባለው ማለት ነው። ስለዚህ ሊኩዊዴሽን መስራት አለብን ማለት ይሄንን መልስ ለመመለስ ይሄንን ሊኩዊዴሽን መስራት አለብን ማለት ነው። ኦኬ ስለዚህ መልሳችን ሲ ይሆናል። the amount of cash distributed to fire equal with ብር 350,000። ለምን? ምክንያቱም ሊኩዊዴሽንን ሰርተን ያገኘነው ይሄን መልስ። ምክንያቱም ባላንሳችን መጀመሪያ ስንት ነበር? ባላንሳችን ካሽ 200,000 ነው፣ ካሽ 400,000 ነው፣ ሊያቢሊቲ 100,000 ነው፣ the fire capital 300,000 ነው፣ the water capital 200,000 ይሄን የተሰጠን ያስቀምጠው። ዜን ሪያላይዜሽን ነን ካሽ አሴቱ በ500,000 ብር ቢሸጥ ካሻችን በ500,000 ስለሚጨምር ፕላስ አደረግነው። ነን ካሽ አሴት 0 መሆን ስላለበት 400,000 ብር የመዘገብነው 0 እንዲሆን ማይነስ 400,000 እናደርጋለን። ዜን አሁን ጌን አግኝተናል። ምክንያቱም 400,000 ብር ያወጣል ያልነውን አሴት በ500,000 ስለሸጠን 100,000 ጌን አግኝተናል። ነገር ግን ይሄ 100,000 እኩል ስለሆነ የሚካፈሉት 50,000 ካፒታላቸው ላይ እንደምራለን ማለት ነው። ዜን ባላንስ ካሻችን ሁለቱን ስንደምር ካሽ 700,000 ይሆናል፣ 0 ሊያቢሊቲ 100,000 ይሆናል፣ the fire capital 350,000 ይሆናል፣ the water capital ደግሞ 250,000 ይሆናል። ዜን ፔመንትስ ኦፍ ሊያቢሊቲ ነው የነበረብንን 100,000 ዕዳ እንከፍላለን ማለት ነው። ስለዚህ ካሻችን በ100,000 ይቀንሳል፣ ሊያቢሊቲያችን በ100,000 ይቀንሳል። ሌሎች አካውንቶች አፌክትድ አይሆንም። ዜን ባላንስ ምን ያክል ካሽ ቀረን? 600,000 ቀረን። ሊያቢሊቲ 0 ነን ካሽ አሴቱ 0 ነው፣ ሊያቢሊቲ 0 ነው። የፋየር ካፒታል 350,000 ነው፣ የወተር ካፒታል ደግሞ 250,000 ነው ማለት ነው። ዜን ዲስትሪቢዩቲንግ ዘ ሪሜኒንግ ካሽ ነው። ስለዚህ 600,000 ቀርቷል። ይሄንን እኩል ሳይሆን ባላቸው የካፒታል መጠን ይካፈሉታል። ስለዚህ ፋየር 350,000 ይወስዳል፣ ወተር ደግሞ 250,000 ይወስዳል ማለት ነው። እነዚህ ከተሰጡ ምርጫዎች ውስጥ ይሄ ትክክል አይደለም። ወተር የወሰደው 200,000 ነው ይላል፣ ነገር ግን 250,000 ስለሆነ ፎልስ ይሆናል ማለት ነው። and cash available for partner 700,000 ይላል፣ ትክክል አይደለም። available for partner ስንት ነው? 600,000 ነው። and the amount of cash distributed to fire ለፋየር የተሰጠው ዲስትሪቢዩሽን 350,000 ነው፣ ነገር ግን እዚህ ጋር 300,000 ይላል። ይሄም ትክክል አይደለም። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ይሆናል ማለት ነው። joint control exist where የተጠየቀው። ስለዚህ joint control በምን ሁኔታ ውስጥ ነው የሚኖረው ጥያቄው የሚለን ማለት። ስለዚህ joint control existed where። ስለዚህ joint control እንዲኖር ከተፈለገ በሁለቱ ፓርቲዎች joint arrangement ውስጥ የሚገቡ ፓርቲዎች መካከል ከሚፈጸሙ አግሪመንቶች መካከል joint control ቢዝነሱ በጋራ መምራት ስትራቴጂክ ዲሲዥኖች ወይም ደግሞ የሚወሰኑ ውሳኔዎች ውስጥ በጋራ ተሳትፎ የመወሰን ኮንትሮል ሊኖራቸው አንድ ፓርቲ ብቻ ሊወስን እና ድርጅቱን ወይም የተፈጠረውን አሬንጅመንት ማኔጅ ሊያደርግ አይገባም ማለት ነው። ስለዚህ ኤ ምንድን ነው የሚለው? the decision in area essential to the goal of the joint arrangement do not require the consent of the party። ስለዚህ በጆይንት አሬንጅመንቱ essential goal የሚባሉ ኤሪያዎች ላይ ውሳኔ በሚወሰንበት ጊዜ የፓርቲዎቹን ስምምነት ወይም ኮንሰንት አይፈልግም ነው። ይሄ ፎልስ ነው፣ ሊሆን አይችልም። ጆይንት አሬንጅመንት ከሆነ እያንዳንዱ ውሳኔ በፓርትነሮቹ ወይም በጆይንት አሬንጅመንት በሚሳተፉት ፓርቲዎች መካከል አግሪመንት ይፈልጋል ማለት። ስለዚህ መጀመሪያው ይሆን። ሁለተኛው one parties alone has the power to control strategic operations operating decisions of the joint arrangement። አንድ ፓርቲ ብቻው the parties alone has a power። ስለዚህ ይሄም ሊሆን አይችልም። ሁለቱም ፓርቲዎች ነው ጆይንት አይደል የሚለው ቃሉ ራሱ። ስለዚህ the party alone የሚለው ፎልስ ያደርገዋል ማለት። ኦኬ ዲን እንዲ ደግሞ no one parties may be appointed as a managers of joint arrangement። ይሄም ትክክል አይደለም። ምክንያቱም ለምሳሌ ሁለት ፓርቲዎች ተስማምተው ጆይንት አሬንጅመንት ይፈጥሩ ከሆነ አንዱ ምናልባት ማኔጀር ሊሆን ይችላል፣ ነገር ግን ስትራቴጂክ ዲሲዥኖች ላይ በጋራ ይወስናሉ። ስለዚህ no one parties may be appointed as a managers of joint arrangement የሚለው ፎልስ ነው። ስለዚህ ጆይንት አሬንጅመንት እንዲኖር ትክክለኛው መልሳችን ይህ ነው። no single parties in the position to control the activities unilaterally። ማንም ፓርቲ ብቻውን ሊወስንበት የሚችለው ስልጣን ሊኖረው አይገባም ማለት ነው። no single parties in a position to control the activity unilaterally። ስለዚህ በጋራ ነው መወሰን ያለበት ማለት ነው። joint control የሚኖረው ይህ ሲሆን ነው ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ next a corporation has the net income of ብር which is 50,000 in 2019 and ብር 60,000 in 2020። ስለዚህ ኮርፖሬሽንስ ኤ የሚባለው ኮርፖሬሽን በ2019 50,000 ኔት ኢንካም አለ፣ በ2020 ደግሞ 60,000 ኔት ኢንካም አለ excluding any income from is investment። ከቢ የሚባል ካምፓኒ ላይ ያለውን ኢንቨስትመንት ኢንካም ሳያካትት ነው። አጌን ቢ የሚባለው ካምፓኒ had net income ቢ ደግሞ በ2019 30,000 ኔት ኢንካም አለው፣ በ2020 ደግሞ 40,000 ኔት ኢንካም አለው። ስለዚህ on January 1 to 2020 a corporation acquired all of the outstanding common share of B company for a cash payments of 300,000። ስለዚህ ልክ ጃንዋሪ 1 2020 ላይ ኤ ካምፓኒ ሙሉ ለሙሉ ቢን አኳየር ያደረገው 300,000 ብር ካሽ በመክፈል የቢን አክሲዮን በሙሉ የራሱ አደረገ ማለት።
then assume that there was no acquisition difference on this business combination. So የተጠየቀው ምንድነው what net income would a corporation report for 2020 in its comparative consolidated financial statement at the end of 2020 ማለት ስለዚህ በ2020 መጨረሻ ላይ በሚዘጋጀው comparative consolidated አሁን እዚህ ሁለት ወርዶች አሉ comparative እና consolidated comparative ስንል የሁለት ዓመት ለምሳሌ 2019 እና 2020 ሁለቱን የምናቀርበው comparative ነው consolidation ደግሞ ስንል የኤ እና የቢን አጠቃላይ አንድ ላይ አድርገን ምክንያቱም we own 100% own ስላደረግነው ከ50% በላይ own ካደረግነው consolidated financial statement ማዘጋጀት አለብን ኤ የቢንም ጨምሮ ነው consolidate አድርጎ ማዘጋጀት አለብን ስለዚህ በዚህ ስቴትመንት ላይ ኔት ኢንካሙ ምን ያክል ይሆናል ኔት ኢንካሙ ምን ያክል ይሆናል ስለዚህ የማን ነው የምንፈልገው የ2020 and ቢዝነስ ኮምቢኔሽኑ የተፈጠረው ወይም ደግሞ 100% ኦን ያደረግነው መቼ ነው 100% ኦን ያደረግነው 2020 ላይ ጃንዋሪ ስለዚህ የ2020 ኔት ኢንካም የሁለቱን ድርጅት ደምረን ሪፖርት ማድረግ እንችላለን ማለት የ2019ን አንችልም ምክንያቱም ኮንትሮል ስላልነበረን ማለት የ2020 ግን ኔት ኢንካማቸውን ደምረን በጋራ ሪፖርት ማድረግ እንችላለን ስለዚህ ሲምፕሊ ምንድነው የምናደርገው የ2020 ኔት ኢንካም ልንወስድ የዚህኛው 40 ሺህ ነው የ2020 ኔት ኢንካም ደግሞ የዚህኛው ስንት ነው 40 ሺህ ስለዚህ መልሳችን ምን ይሆናል ማለት ነው ቢ ይሆናል 100 ሺህ ይሆናል ማለት 100 ሺህ ይሆናል ማለት መልሳችን Okay, next, which one of the following is not the duty of the board of director of share company? ስለዚህ በአክሲዮን በሚቋቋሙ ድርጅቶች ላይ የቦርድ ኦፍ ዳይሬክተሮቹ ዲዩቲ ወይም ግዴታ ያልሆነው የትኛው ነው የተባለው። ስለዚህ ቦርድ ኦፍ ዳይሬክተር ማለት ከባለ አክሲዮኖች ውስጥ ተመርጠው የሚሾሙ ናቸው። አክሲዮን ገዢዎች ይኖራሉ፣ ከባለ አክሲዮኖች ይመረጡና ቦርድ ኦፍ ዳይሬክተር ይባላል። ስለዚህ እኚህ ማናጀሩን ኮንትሮል ያደርጋሉ፣ ከላይ ሆኖ ነው ቢዝነሱን የሚያስተዳድሩት ማለት ነው። ነገር ግን ከነዚህ ዲዩቲ ውስጥ ያልሆነው እንደተጠየቁ ስለዚህ ለምሳሌ controlling a day-to-day activities of the operation ይላል። አሁን እዚህ ጋር ነው የምንመጣው። day-to-day operation ላይ አይሳተፍም ቦርድ ኦፍ ዳይሬክተሮች። ማን ነው day-to-day operation ላይ የሚሳተፈው? ማናጀር ነው ቀጥታ day-to-day operation ላይ የሚሳተፈው። ነገር ግን the board of director they have the right to authorize contract and setting executive salaries and declarations of dividend or arranging major loan with bank. All these are it can be considered as a duty of board of director, but they are not engaging on the day-to-day operations of the business ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። Okay, next, under which of the following set of circumstances might the auditor's disclaimer and opinion? ስለዚህ auditor disclaimer opinion issue የሚያደርግበት በምን አይነት circumstance ነው? ስለዚህ አራት አይነት ሪፖርቶች አሉ ማለት basicals, unqualified, qualified, adverse እና disclaimer የምንላቸው ማለት ነው። ስለዚህ disclaimer የምንለው ሪፖርት issue የሚደረገው ብዙ ጊዜ ኦዲተሩ ኦዲት ማድረግ የማይችልበት ሲቹዌሽንስ በተለያዩ ምክንያቶች በክላይንቱ ሊሆን ይችላል በተለያየ ምክንያት ኦዲት ማድረግ ያንን ድርጅት በቂ የሆነ ዳታ ሰብስቦ ኦዲት ማድረግ የማይችልበት ሲቹዌሽን ሲፈጠር ዲስክሌመር ኦፒኒየን ኢሹ ያደርጋል ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው? መልሳችን ምን ይሆናል? ሲ ነው የሚሆነው። where are significant scope limitations on the audit ማለት ነው። ምክንያቱም ምንም አይነት ኦዲት ማከናወን አልቻለም። ምክንያቱም there is significant scope limitations of the audit ኦዲተሩ በቂ የሆነ ዳታ ሰብስቦ ድርጅቱ ፌርሊ ፕሬዘንት ሆኗል ወይም ማቴሪያል ሚስ ስቴትመንት አለ የሚለው መግለጽ ስላልቻለ ማለት ነው። ለምሳሌ መጀመሪያው ምንድን ነው the financial statement contain departure from acceptable ይሄ ከሆነ በአካውንቲንግ ስታንዳርድ እና በተዘጋጀው ፋይናንሻል ስቴትመንቱ መካከል ልዩነት ካለ adverse opinion ኢሹ የምናደርገው adverse opinion ኢሹ የምናደርገው when the portions of B ደግሞ when the portion of financial statement audited by the other auditors በሌላ auditors if materially related to relation to the word ይሄ ደግሞ ከሆነ ብዙ ጊዜ ምን እናደርጋለን qualified ወይም except እያለን ወይም ደግሞ explanatory paragraph እያስገባን ሪፖርት እናደርጋለን። ስለዚህ መልሳችን ምን ይሆናል ማለት ነው? ሲ ነው የሚሆነው። when the methods of application principle is not consistent ከሆነ ይሄ ምን ነው የምናደርገው? ኢንኮንሲስተንሲ የተፈጠረበትን ኤሪያ ብቻ ኤክሰፕት እያልን qualified audit opinion issue የምናደርገው። በዚህ ኬዝ ግን መልሳችን ሲ ይሆናል ነው። okay, next, permitting only designed personnel to handling cash received in an applications of the principles of dash ነው። ስለዚህ አንድን ሰው ካሽን ሃንድል እንዲያደርግ ወይም ካሽ ሪሲቭድን ብቻ እንዲቆጣጠር ፐርሚት ስናደርግለት ለዛ ኤሪያ ብቻ ኃላፊነት ስንሰጠው ይህ ፕሪንሲፕል ምን ይባላል? ኢንተርናል ኮንትሮል ላይ ያለ ኮንሰፕት ነው። ኤ ኢንዲፔንደንት ኢንተርናል ቬሪፊኬሽንስ፣ ቢ ኤስታብሊሽንግ ኦፍ ሪስፖንሲቢሊቲ፣ ሲ ሴግሪጌሽንስ ኦፍ ዲዩቲ፣ ዲ ሂውማን ሪሶርስ ኮንትሮል። ስለዚህ ምን እያደረግን ነው? አንተ ሰውዬ ከዚህ በኋላ ካሽ ሪሲቭድ ላይ ብቻ ነው የምትሰራው ብለን ኃላፊነት እየሰጠው ነው ማለት ካሽ ሪሲቭድ ላይ ብቻ ስራ፣ ካሽ ሪሲቭድ ላይ ስራ። ስለዚህ ምን እያደረግን ነው ማለት ነው? ዊ ኤስታብሊሽንግ ሪስፖንሲቢሊቲስ ማለት ነው። ስለ ካሽ ሪሲቭድ ከዛ ጋር የተገናኙ ማንኛውም አይነት ነገሮች ቢመጡ ሂዝ ሊያብል። ስለዚህ ዊ ትራይ ቱ ኤስታብሊሽንግ ሪስፖንሲቢሊቲስ ማለት ነው። ሴግሪጌሽን ኦፍ ዲዩቲ ከሆነ ምንድነው የምናደርገው? የስራ ክፍፍል ነው። ካሽ የሚቀበለው ካሽ መክፈል አይችልም፣ ገንዘብ ሪከርድ ገንዘብ ወጪ የሚያደርገው አይቀበልም። እንዲህ ቢሆን ሴግሪጌሽንስ ኦፍ ዲዩቲ ይሆን ነበር። ኢንዲፔንደንት ቬሪፊኬሽን ደግሞ ስንል አንድ ሰው የሰራውን ሌላ ሰው መጥቶ ቬሪፋይ እንዲያደርግ አፖይንት ብናደርግ ኖሮ ይሄ ኢንዲፔንደንት ቬሪፊኬሽን ይሆናል። ሂውማን ሪሶርስ ኮንትሮል ደግሞ የምንላቸው በተለያዩ የማኔጅመንት ኮንትሮል፣ ለምሳሌ ለሰራተኛችን እረፍት እንሰጠዋለን፣ የተለያዩ ቦታ ሽፍት እናደርገዋለን። ምክንያቱም
የሆነ የተበላሸ ነገር ካለ አይደንቲፋይ ለማድረግ ስንል ማለት ነው። ስለዚህ መልሳችን ምን ይሆናል? ቢ ይሆናል። Next, the process of turning money that is derived from a criminal activities, dirty money, into money which is appeared to have been legitimately acquired and which can be therefore be more easily invested and spent is called. ስለዚህ በክሪሚናል ወይም ደግሞ በተበላሸ መንገድ በወንጀል የመጣን ገንዘብ ህጋዊ ወይም ሌጂቲሜትድ አድርጎ ለተለያዩ ኢንቨስትመንት እና ስፔንት የማዋል ሂደት ምን ይባላል? ለምሳሌ ብዙ ሰዎች በአደንዛዥ ዕፅ ሊሆን ይችላል፣ በጦር መሳሪያ ንግድ ሊሆን ይችላል፣ በተለያየ መንገድ ያገኙትን ገንዘብ ህጋዊ አድርገው ወደ ሀገር ውስጥ ያስገቡትና ዜን ኢንቨስተር ይሆናሉ፣ ባለሀብት ይሆናሉ ማለት ነው። ስለዚህ ይህ ሲስተም ምን ይባላል ማለት ነው? መኒ ላውንደሪ እንለዋለን። መኒ ላውንደሪ ይባላል። በክሪሚናል አክቲቪቲ የመጣን ገንዘብ ወደ ህጋዊ የማስተላለፍ በብላክ ማርኬት ተጠቅመው ሊሆን ይችላል፣ በተለያየ ፖለቲካል ክራይሲስ ተጠቅመው እንደሚያደርጉ ከሆነ መኒ ላውንደሪ ነው የምንለው ማለት ነው። the purpose of standard costing is to የተጠየቀው ስታንዳርድ ኮስቲንግን መጠቀማቸው ወይም the main purpose of standard costing ምንድን ነው? ስታንዳርድ ኮስቲንግ ስንል በጀቲንግ ነው። ምን ያክል በፕሮዳክሽን ፕሮሰስ ውስጥ ምን ያክል ኮስት ኢንከር ልናደርግ እንችላለን ብለን ኮስታችንን ኤስቲሜትድ የማድረግና ከአክቹዋል ኮስታችን ጋር የማነጻጸር ሂደት ነው። ስታንዳርድ ኮስቲንግ ቫሪያንስ አናሊሲስ ምናምን የምንሰራው በዚህ በስታንዳርድ ኮስቲንግ ሂደት ውስጥ ነው። ስለዚህ ኤ eliminate the needs to account for year end under applied and over applied manufacturing overhead ነው። ይሄ ትክክል ሊሆን አይችልም። ምክንያቱም በስታንዳርድ ኮስቲንግ ውስጥም በፕሪዲተርማይንድ ሬታችን እና በአክቹዋል ሬታችን መካከል ልዩነት ተፈጥሮ there may be under applied or over applied ሊኖር ይችላል። B, simplify the cost procedures. Yes, this one is our answer. When we use standard costing, we can easily manage our cost procedure. Then C አይሆንም፣ መልሳችን የሚሆነው B ነው, which is simplify cost procedure የምንለው። replacing budget and budgeting ነው። እንደውም ስታንዳርድ ኮስቲንግ የምንጠቀመው ምን ለማድረግ ኮስታችንን በጀት ለማድረግ ነው ማለት። ለምሳሌ ስታቲክ በጀት የምንለው፣ ፍሌክሲብል በጀት የምንለው፣ ማስተር በጀት እነዚህ ሁሉ ከስታንዳርድ ኮስቲንግ የሚመጡ ናቸው። and eliminate the needs of actual costing for external reporting purpose። ይሄም አይደለም፣ መልሳችን ብሎ የሚሆነው ቢ ነው የሚሆነው። standard costing is the practice of estimating the expense of production process to achieve maximum efficient and cost control ነው ይላል። ስለዚህ ኮስታችንን ኤፊሽንት እንዲሆንና in order to control our costs we should have standard costing ማለት ምክንያቱም የፕሮዳክሽን ፕሮሰሳችንን ኤስቲሜትድ በማድረግ at the beginning of the year ስለምንጀምር ማለት። ስለዚህ simplifying the cost procedure የሚለው ትክክለኛ መልሳችን ይሆናል ማለት። Next, which of the following is not a role played by investment bank? ስለዚህ በኢንቨስትመንት ባንክ ሮል ያልሆነ የትኛው ነው? ስለዚህ ኢንቨስትመንት ባንክ የምንላቸው አክሲዮን የሚሸጡ ድርጅቶችና አክሲዮን የሚገዙ ድርጅቶች ብዙ ጊዜ የሚያገናኙ ናቸው፣ እዛ ውስጥ የሚሳተፉ ናቸው። ነገር ግን ምን ያደርጋሉ? አንደርራይቲንግ ፋንክሽን፣ ዲስትሪቢዩቲንግ ፋንክሽን፣ አድቫይዘሪ ፋንክሽን አላቸው። ስለዚህ it's not the role of investment bank ስለተባለን ምን እናደርጋለን? የመጀመሪያው buying securities from issuer and then reselling them to the market. Yes, this one is underwriting function የምንለው ነው፣ ያደርጋሉ ኢንቨስትመንት ባንኮች። አድቫይዘሪ የስ ያማክራሉ፣ መቼ ኦፈር ማድረግ እንዳለባቸው፣ በዴት ቢሸጡ ይሻላል፣ በኢኩዊቲ ቢሸጡ ይሻላል። ድርጅቶች አክሲዮን በሚሸጡበት ጊዜ ወይም ደግሞ ፋይናንስ በሚፈልጉበት ጊዜ ኢንቨስትመንት ባንኮችን ያማክራሉ፣ መቼ እንሸጥ፣ እንዴት እናድርግ የሚለው። ስለዚህ this one is true. and C, distributed newly issued security to the public። ይሄም ትክክል ነው። አዳዲስ የሚሸጡ አክሲዮኖችን ወደ ፐብሊክ እንዲደርሱ በቻሉት መጠን ዲስትሪቢዩት ያደርጋሉ። ይሄም ትክክል ነው። መልሳችን እንደሚሆነው ዲ ነው። ኢንቨስቲንግ ኢን ዳይቨርሲፋይድ ፖርትፎሊዮ ኦን ቢሃፍ ኦፍ ኢት ሼርሆልደር። ይሄ ሚቹዋል ፈንድስ የሚባሉ ናቸው እንደዚህ የሚያደርጉት እንጂ ኢንቨስትመንት ባንክ የምንላቸው አይደሉም እንደዚህ የሚያደርጉት። ስለዚህ መልሳችን ዲ ይሆናል ነው። ኦኬ ኔክስት all of the following are the characteristics of tax acceptance። ስለዚህ ከተሰጡት ውስጥ እንዳለ ከታክስ ጋር የታክስ ካራክተሪስቲክስ ናቸው፣ ነገር ግን ኤክሰፕት ተብለናል ማለት። So A, certain tax are imposed to achieve specific objectives such as reducing consumption of luxurious goods. Yes, ይሄ ትክክል። ለምሳሌ ኤግዛይዝ ታክስ ብናየው ዋነኛ ዓላማው ምንድን ነው? luxurious የሆኑ ፕሮዳክቶችን ኮንሱም እንዳናረግ ሃይ የሆነ ታክስ ይጣልባቸው። ስለዚህ ኦብጀክቲቭ to reduce a consumption of luxurious goods። ስለዚህ ይሄ ትክክል። B, tax is a legal collection that can be levied only by the federal government, not by anyone else including regional government። አሁን እዚህ ጋር ነው ይሄ ነው መልሳችን። ታክስ የሚጣለው እና የሚሰበሰበው በፌደራል ገቨርንመንት ብቻ ነው፣ ሪጂናል ገቨርንመንቶች ታክስን መጣልም መሰብሰብም አይችሉም እያለ ነው። this is not true። ምክንያቱም ሪጂናል ገቨርንመንቶች ሪጂናል የራሳቸውን ታክስ ይጥላሉ፣ የራሳቸውን ይሰበስብ። ከፌደራል መንግስት ጋር የሚጓራቸው ታክሶች አሉ፣ ሼር የሚያደርጓቸው ታክሶች አሉ። ፌደራል መንግስት መሰብሰብ ሪጂናል ገቨርንመንት ላይ መሰብሰብ ማይችላቸው አሉ እንደዚህ። ነገር ግን ሪጂናል ገቨርንመንቶች ታክስ መሰብሰብ ይችላሉ። ስለዚህ መልሳችን ቢ ነው የሚሆነው። ነገር ግን ለምሳሌ ሲ ታክስ ኢዝ ኤ ኮምፐልሰሪ ኮንትሪቢዩሽን ባይ ታክስ ፔድ ቱ ዘ ገቨርንመንት። የስ ኮምፐልሰሪ ስንል በህግ የተጣለ ግዴታ እንደምንለው፣ ስለዚህ የውዴታ ግዴታ እንደምንለው ኮንትሪቢዩሽን ባይ ታክስ ፔድ ቱ ዘ ገቨርንመንት፣ ሳንወድ በግድ በህጋዊ መንገድ ነው የምንከፍለው ታክስን ማለት ነው። ስለዚህ ኮምፐልሰሪ ፔመንት የምንለው ትክክል። ፎር ፔመንት ኦፍ ታክስ ዜር ኢዝ ኖ ዳይሬክት ሪተርን የስ ቱ ዘ ታክስ ፔየርስ። ለምሳሌ 100 ብር ከፍያለሁ እና የ100 ብር አገልግሎት ላግኝ ማለት አንችልም። 1 ሚሊዮን ታክስ ብንከፍለው 100 ብር ታክስ ብንከፍለው በከፈልነው ልክ ዳይሬክት ቤኔፊት አንጠብቅም ታክስ ላይ ማለት። ለምሳሌ ግን አንድ ሆቴል ሄደን 100 ብር ብናወጣ የ100 ብር አገልግሎት እንጠብቃለን። we expected to get a direct benefit from our 100 ብር።
ታክስ ግን 1 ሚሊዮን ብር ከፍያለሁ 2 ሚሊዮን ብር ከፍያለሁ ስለዚህ በዛ ልክ ሪተርን ስጡኝ አንልም ስለዚህ መልሳችን ምን ይሆናል ቢ ይሆናል ማለት ነው okay next which one of the following statement is false regarding the objective of financial reporting by public sector አሁን እዚህ ጋር ማየት ያለብን financial reporting by public sector ምንድነው ዓላማው መንግስት አካውንታቢሊቲ ያለበት ያንን አካውንታቢሊቲውን ለጀነራል ፐብሊክ ምን ማድረግ አለበት የተጠቀመውን ሪሶርስ ያገኘውን ፋይናንስ እንዴት ማኔጅ እንዳደረገው ለህዝብ ማሳየት አለበት ስለዚህ ፋይናንሻል ስቴትመንት የሚዘጋጀው ቤዚካል ፐርፐዙ አካውንታቢሊቲ ስላለባቸው ነው ፐብሊክ ኢንቲቲዎች ማለት ነው ስለዚህ which one of the following statement is false የተጠየቀው which one is statement is false አሁን ሄደን ሲን ብናነባው እዚህ ጋር ሲን ብቻ እናንብበው ሲን እናንብብ the identifications of accountabilities as an objective of financial reporting reflect that the most government and public sector entities have a profit seeking rather than the service delivering objective ይላል ስለዚህ አሁን አብዛኛው የመንግስት ተቋሞች ፕሮፊት ሲኪንግ ኦርጋናይዜሽኖች አሉ ሰርቪስ ዲሊቨሪንግ ናቸው ነገር ግን ምን እያለ ነው the identifications of accountabilities as an objective of reporting reflect that the amount of the government the most government and public sector entities have profit seeking no profit seeking ሳይሆን ሰርቪስ ዲሊቨሪንግ ኦብጀክቲቭ ነው ያላቸው ማለት ጀነራል ፐርፐስ ፋይናንሻል ሪፖርቲንግ ነው ፋይናንሻል ሪፖርትስ ነው የምንለው ይሄኛው አብሪቬሽኑ ማለት ስለዚህ ሌሎቹ እንዳለ ትክክል ናቸው ሌሎቹ እንዳለ እዚህ ጋር የምታዩቸው ትክክል ናቸው ስለዚህ መልሳችን ምን ይሆናል ፎልስ ስለሚል ሲ እንላለን ማለት okay next which one of the following is correct if mama shares companies issue 1000 share of ብር per value 100 ብር የሆኑ 1000 ሼሮችን ኦርዲነሪ ሼሮችን ኢሹ አድርገው ነገር ግን received a total amount of ብር 120000 ብር ስለዚህ የማማ ሼር ካምፓኒ 1000 አክሲዮኖችን per valueቸው 100 ብር ሆነ ኢሹ አድርገናል ነገር ግን 120 ሺህ ብር ነው የተቀበለው ስለዚህ ትክክል የሆነ የትኛው ነው የተጠየቀው a retaining amount is credited by 20000 ordinary share capital account is credited for ብር 120000 c transaction result in a gain of ብር 20000 d the total shareholder equity increased by 20000 አሁን እዚህ ጋር ምን እንደምናደርገው እስቲ እንመዝግበው ጆርናል ኢንትሪ መጀመሪያ 1000 አክሲዮኖችን ፐር ቫልዩአቸው 100 ሆኖ ነገር ግን በ120 ሺህ ብር ብንሸጣቸው እንዴት ነው የምንመዘግበው ስለዚህ ካሽን ዴቢት እናደርጋለን በ120 ሺህ ኦርዲነሪ ሼርን በዚህ መልክ እንመዘግበው መልሳችን እንዲህ ይሆናል ነገር ግን በዚህ መልክ ነው የምንመዘግበው ካሽን በ120 ሺህ እንመዘግበዋለን ኦርዲነሪ ሼርን በፐር ቫልዩ ብቻ ነው የምንመዘግበው ስለዚህ 1000 ሼሮች አሉ በ100 ሺህ and share premium ብለን ነው ይሄንን የምንመዘግበው ማለት ሼር ፕሪሚየም 20 ሺህ እንዲህ ብለን ነው የምንመዘግበው ስለዚህ ሁለቱም የምን አካውንት ናቸው የሼር ሆልደር ኢኩዊቲ አካውንት ናቸው አይደል ኦርዲነሪ ሼር ሼር ፕሪሚየም ሪቴን ኢኒንግ የኦርዲነሪ የሼር ሆልደር ኢኩዊቲ ባላንስ ነው ወይም የኢኩዊቲ ሴክሽን ናቸው ስለዚህ መልሳችን ምን ይሆናል ማለት ነው the total shareholder equity is increased by ብር 120000 ምክንያቱም በሁለቱ ድምር ነው ኢኩዊቲ እየጨመረ ያለው በ120 ሺህ ከፍ እያለ ያለው ስለዚህ መልሳችን ምን ይሆናል ዲ ይሆናል ማለት which one of the following is correct ነው ስለዚህ a analytical review is sufficient evidence for reasonable assurance audit b limited assurance audit opinion is worded negatively c auditors apply professional judgment only on deciding a types of audit opinion d limited assurance audit is acceptable for organizations of all sizes which one of the following correct የተባለ ስለዚህ ምን ነው የምናደርገው ለምሳሌ ይሄኛው አይሆንም ማለት auditors apply professional judgment only on deciding ነው ሳምፕሊንግ ላይ እንጠቀም እንችላለን የተለያየ ሜተድ ላይ ፕሮፌሽናል ጀጅመንታችንን እንጠቀም እንችላለን ማለት ነው ኦኬ ለምሳሌ ሊሚትድ አሹራንስ ሰርቪስ ስንል ምን ማለታችን ነው ኦዲተሩ የሚሰበስበው የኤቪደንስ መጠን በጣም ዝቅ ያለ ሲሆን ማለት ሊሚትድ አሹራንስ ኦዲት የምንለው ስለዚህ ሊሚትድ አሹራንስ ኦዲት አክሰፕተብል ፎር ኦል ኦርጋናይዜሽን ኖ ትልልቅ ኦርጋናይዜሽኖች ላይ በሊሚትድ አሹራንስ ኦዲት ለምሳሌ የተወሰነ ኤቪደንስ ብቻ ሰብስበን በዛ ኦዲት እናደርገው ብለን አክሰፕተብል አይሆንም ስለዚህ ፎር ኦል ኦርጋናይዜሽናል ሳይዝ አክሰፕተብል ነው የሚለው ፎልስ ነው ማለት ነው and b limited assurance audit opinion is worded negatively this one is a correct answer ምክንያቱም if there is a lack of evidence if there is inefficiency of evidence or limited assurance ካለ most of the time the audit opinion ወዴት ይላል ማለት ነው negatively it is worded negatively ማለት ስለዚህ ብቻ correct ስለሆነ የተጠየቀው መልሳችን b ይሆናል ማለት ለምሳሌ analytical review is sufficient evidence sufficient ምንድነው በቂ ነው በቂስ ብቻውን በቂ አይደለም ምክንያቱም ኦብዘርቬሽን ያስፈልገዋል ዶክመንቴሽን ያስፈልገዋል ሌሎች ሜተድስ ኦፍ ኤቪደንስ ሲኖሩ ነው የሰበሰበውን ኤቪደንስ sufficient ልንለው የምንችለው እንጂ በአናሊቲካል ብቻ የተሰበሰበ ኤቪደንስ በቂ ነው ልንል አንችልም ማለት ስለዚህ መልሳችን ቢ ይሆናል ማለት okay next if the business are governed by the marketplace government are governed by ስለዚህ ቢዝነሶች በማርኬት ፕሌስ ማለት ዲማንድ ኤንድ ሰፕላይ ማርኬቱ ላይ ያለው የዋጋ ከፍታ ዝቅታ በሱ መሰረት በማርኬት ላይ ባለው ገዢና ሻጭ ኢንትራክሽን ምክንያት ገቨርን የሚሆኑ ከሆነ ገቨርንመንትስ በምን ገቨርን ይሆናሉ ስለዚህ መልሳችን ምንድነው የሚሆነው በጀት ነው የሚሆነው ገቨርንመንት ምንድነው በማርኬት ከፍታ ዝቅታ በፕራይስ መጨመር መቀነስ ሳይሆን most of the time it is governed by the budget ሳይሆን ቢዝነስ ኢንቲቲዎች በማርኬት ፕሌስ ዲማንድ እና ሰፕላይ ገቨርን የሚሆኑ ከሆነ ደግሞ ገቨርንመንት አክቲቪቲስ which is governed by a budget መጀመሪያ በተቀመጠልን የበጀት አማውንት ነው እንቅስቃሴ የሚወሰነው ማለት
ስለዚህ መልሳችን ቢ ይሆናል። next in making such decision product should be ranked based on የተጠየቀው ነው። ስለዚህ ለምሳሌ የተለያዩ ስኬል ሪሶርሶች ይኖርብናል። የታይም የሰው ወይም የነዳጅ ወይ whatever it የሆነ ብቻ ሪሶርስ ሾርቴጅ ይኖርብናል። በዚህ ጊዜ ፕሮዳክቶችን ራንክ አድርገን የትኛውን ፕሮዳክት ቀድመን እናምርት። ምክንያቱም ያለን ሰዓት ውስን ነው፣ ያለን ሪሶርስ ውስን ነው፣ ያለን ገንዘብ ውስን ነው። የትኛውን ፕሮዳክት ብናመርት የተሻለ ይሆናል ብለን ፕሮዳክቶችን ራንክ በምናደርግበት ጊዜ በምን መሰረት ነው? so a contribution margin per unit of the constraint resource, b selling price per unit, contribution margin per unit, d unit sale volume. if there is making decision በተለይ ኮንስትሬንት ሪሶርስ ባለበት ጊዜ ውሳኔ በምንወስንበት ጊዜ ኮንትሪቢዩሽን ማርጂን ፐር ዩኒትን ማስቀመጥ ያለብን ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? ኤ ነው። ይህ ጥያቄ ግልጽ እንዲሆንላችሁ እችኛዋን ጥያቄ ደግሞ አብረን እንስራት። ከ15ኛው ጥያቄ ጋር በጣም የሚመሳሰል ነገር አለ። so ABC company has only 25 hours of machine time each month to manufacture its two products. ስለዚህ በየወሩ ሁለቱን ኤክስ እና ዋይ የሚባሉ ፕሮዳክቶችን ለማምረት ይህ ድርጅት ያለው የማሽን ሃው ስንት ነው? 25000 ሰዓት ነው። ስለዚህ there is constraint of resource ማለት የሆነ የሪሶርስ ውስንነት አለ ማለት ነው። and product X had unit contribution margin of ብር 50 and product Y is unit contribution which is 64. ስለዚህ product X ላይ 50 ብር contribution margin በአንድ ዩኒት contribution margin ማለት selling price minus variable cost per unit ነው። ስለዚህ ከእያንዳንዱ ፕሮዳክት 50 contribution margin አለ A ላይ ኤክስ ላይ ዋይ ላይ ደግሞ ስንት አለ? 64 አለ። አሁን እኚህ ሁለት ፕሮዳክቶች ብናይ ዋይ ነው ጥሩ ልንል እንችላለን አይደል? ዋይ ነው ትልቅ ኮንትሪቢዩሽን ማርጂን ያለው ዋይ ስለሆነ ዋይ መመረት አለበት ልንል እንችላለን። ነገር ግን ቅድም እንዳልኳችሁ እንደዚህ አይነት ውሳኔ ለመወሰን ኮንትሪቢዩሽን ማርጂን በኮንስትሬንት ኦፍ ሪሶርሱ ዲቫይድድ አድርገን የምናገኘው ነው መጀመሪያ ኮንሲደር ማድረግ ያለብን ማለት። ኦኬ ኔክስት ፕሮዳክት ኤክስ ሪኳየርድ 5 hours ፕሮዳክት ኤክስን ለማምረት 5 ሰዓት ይወስዳል። 5 ሰዓት እቺ 50 ብር ለማግኘት 5 ሰዓት መስራት አለብን ማለት። ቢ ፕሮዳክት ዋይም ደግሞ እያንዳንዷን ፕሮዳክት ዋይ ለማምረት ደግሞ 8 ሰዓት ይወስዳል። ስለዚህ ቺን 64 ብር ለማግኘት 8 ሰዓት ማሽኑ መስራት አለበት ማለት ነው። ስለዚህ if the companies want to dedicate 80% of machine time to the product that will provide most income, the companies will have a total contribution margin የተጠየቅ ነው ማለት ነው። ስለዚህ ከጠቅላላ ከ25000 ውስጥ 80%ን በጣም ትርፋማ ለሆነው ወይ ለኤክስ ወይ ለዋይ ትርፋማ ለሆነው አሎኬተር ብናደርገው ከ25000 ሰዓት ውስጥ 80%ን አሎኬተር ብናደርገው ቶታል ኮንትሪቢዩሽን ማርጂናችን ምን ያክል ይሆናል የሚለው። ስለዚህ ይሄን ለመወሰን ምን የምናደርገው ከዋይ እና ከኤክስ ሞር ፕሮፊታብል የትኛው ነው ባለን የማሽን ታይም ውስንነት ምክንያት ማለት። ስለዚህ መልሳችን ሲ ነው የሚሆነው 240 ይሆናል ቶታል ኮንትሪቢዩሽን ማርጂን። ለምን? ምክንያቱም ምን አደረግን እኛ መጀመሪያ የፕሮዳክት ኤክስን እና የፕሮዳክት ዋይን ኮንትሪቢዩሽን ማርጂናቸውን አስቀምጠን 50 እና 64 ነው። ሃው ኤክስን ለማምረት 5 ሰዓት ይወስዳል፣ ዋይን ለማምረት ደግሞ 8 ሰዓት ይወስዳል። ስለዚህ ኮንትሪቢዩሽን ማርጂን ፐር ሃወር አደረግን። ኮንትሪቢዩሽን ማርጂን ፐር ሃወር ስናደርግ 50 ሲካፈል ለ5 10 ብር ፐር ሃወር ኤንድ 64 ሲካፈል ለ8 8 ብር ፐር ሃወር ምን ማለት ነው? ፕሮዳክት ኤክስን የምናመርት ከሆነ በየሰዓቱ 10 ብር ኮንትሪቢዩሽን ማርጂን እናገኛለን ማለት ነው። ነገር ግን ፕሮዳክት ቢን የምናመርት ከሆነ በየሰዓቱ የምናገኘው ስንት ብር ብቻ ነው? 8 ብር ብቻ ነው ማለት ነው። ስለዚህ የትኛው ፕሮዳክት ነው ሞር ፕሮፊታብል የሚሆነው ማለት ነው? ፕሮዳክት ኤክስ ኢዝ ሞር ፕሮፊታብል because it have larger contribution margin per hour than product y ማለት ነው። ስለዚህ 80%ቱን የ25000 80% ስንወጣ 20 ሰዓት ይሆናል። ስለዚህ ይሄንን 20 ሰዓት ቀጥታ ለማን የምናደርገው ለኤክስ ኮንትሪቢዩሽን ማርጂን ፐር ሃወር ነው የምናባዛው ማለት። ስለዚህ 20000 ሲባዛ በ10 200000 ይሆናል። ከ25000 ላይ 80%ቱን 20000 ከወሰድን 5000 ደግሞ ለዋይ እንሰጣለን። በሰዓት 8 ብር ነው ጀነሬት የሚያደርገው። ስለዚህ 4000 ይሆናል። ይሄ 40000 ቀርታ ይሄኛው 40000 ይሆናል። ስለዚህ መልሳችን ስንት ይሆናል ማለት ነው? 240000 ይሆናል ማለት ነው ቶታል ኮንትሪቢዩሽን ማርጂን። ኦኬ ኔክስት which one of the following is false about short term financing? ስለ ሾርት ተርም ፋይናንሲንግ ትክክል ያልሆነው የትኛው ነው? ስለ ሾርት ተርም ፋይናንሲንግ ብላችሁ ሞስት ኦፍ ዘ ታይም ሌዛን 1 year የሚደረጉ የፋይናንሲንግ ሂደቶች ናቸው። ለእነሱ ፎልስ የሆነው እንደተጠየቀው ማለት ነው። ስለዚህ ለምሳሌ ከዲን ጀምር ኢንተረስት ኮስት at the time of the fund are obtained will be lower if the firms borrow on short terms rather than long term. yes this one is true. ምክንያቱም የሾርት ተርም እና የሎንግ ተርም ቤዝ ፋይናንሲንግ በምናነጻጽርበት ጊዜ የሾርት ተርም ኢንተረስት ሬት is lower than the long term base ማለት ነው። and if the firms think it is need for fund is diminishing ወይም እየቀነሰ የሚመጣ ከሆነ near future it should choose short term debt. this one is true. and if the fund are needed in hurry ወይም በጣም በፍጥነት የሚፈለግ ከሆነ the firm should look a short term markets. ለምሳሌ ገንዘቡ ቶሎ የሚፈለግ ብለን ካመንን ወዴት ነው መሄድ ያለብን? short term financing ላይ ነው መሄድ። ምክንያቱም ቶሎ ሊለወጥ በፈለግነው ጊዜ ወደ ካሽ ሊለወጥለት ስለሚችል ማለት። ስለዚህ ፎልስ ስለሆነ ጥያቄው መልሳችን ይሆናል ኤ ይሆናል። short term credit arrangements are generally more restricted. no when we compare short term እና long term በምናነጻጽርበት ጊዜ long term are more restricted ምክንያቱም ለረጅም ጊዜ ይቆያል፣ uncertainty አለ and ወደፊት የሚፈጠር የታይም value of money አለ፣ ብዙ ኬዞች ስላሉ most of the time the long term credit agreement is more restricted than the short term credit arrangement ማለት
ስለዚህ መልሳችን ኤ ይሆናል ማለት ነው። ኔክስት Aster is an employee in one of the government organization in Ethiopia. Her monthly salary is bir 4,000. During 2015, she worked on public holiday for 10 hours. She has a position allowance of bir 1,000 bir. So Aster is a member of Saving and Credit Associations of the organization in which she worked and decided to save 10% of her salary. She is expected to work 160 hours per month and she worked accordingly. ስለዚህ ምን ይባላል? የመንግስት ሰራተኛ ነች። ስለዚህ ፐርማነንት ኤምፕሎይ ነች። ፖዚሽናል ዋንስ አላት። ቤዚክ ሳላሪዋ 4000 ብር ነው። ፖዚሽናል ዋንስ 1000 ብር ነው። ለክሬዲት ኤንድ ሴቪንግ አሶሲዬሽን 10% የቤዚክ ሳላሪዋን ትሰጣለች። ኖርማል ወርኪንግ ሃወር የመንግስት ሰራተኛ ስለሆነች በወር 160 ሰዓት እንድትሰራ የሚጠበቀው። ስለዚህ ጠየቅነው ግን ምንድነው? what is the amount of overtime related to Aster payment? ስለዚህ ኦቨርታይም ደግሞ 10 ሰዓት ፐብሊክ ሆሊዴይ ካላንደር በሚዘጋቸው በዓል ቀናት ላይ 10 ሰዓት ሰርታለች። ስለዚህ ኦቨርታይሟን ብቻ ነው የተጠየቅነው ማለት ነው። ስለዚህ ምን የምናደርገው መልሳችን ዲ ነው የሚሆነው 625። ለምን ነው 625 የሚሆነው? እዚህ ጋር ሌላውን ዝም ብዬ ጨምረን የሰራሁላችሁ ነገር ግን የተጠየቅነው ምንድነው? ኦቨርታይሙ ብቻ። ኦቨርታይሙ ቤዚክ ሰላሪው ዲቫይድድ ባይ ኖርማል ወርኪንግ ሃወር ዲቫይድድ ባይ መልቲፕላይድ ባይ ሬት መልቲፕላይድ ባይ ሃወር ነው። ስለዚህ ቤዚክ ሰላሪዋ 4000 ነው። ኖርማል ወርኪንግ ሃወሩ 160 ነው። ሬቱ 2.5 ለምን ፐብሊክ ሆሊዴይ ስለሆነ ማለት። ዊኬንድ ቢሆን 2 ነው። ሌሊት ቢሆን ከ6 ሰዓት በኋላ ቢሆን 1.5 ነው። ከስራ መውጫ ሰዓት እስከ 6 ሰዓት ደግሞ 1.25 ነው። ስለዚህ ኦቨርታይማችን ምን ያክል ይሆናል ማለት ነው? 625 ይሆናል ማለት ነው። ነገር ግን ሌላውንም ብንጠይቅ ኖሮ እንደዚህ እንሰራ ነበር ማለት ነው። ሌሎቹ እዚህ ጋር ያሉት ኔት ፔይ፣ ግሮስ ኢርኒንግ፣ ዲዳክሽን ምናምን ብንጠይቅ ኖሮ እንደዚህ እንሰራ ነበር። ይሄንን እናንተ ታዩታላችሁ። ኦኬ ውድ ቤተሰቦቼ ለፓርት 1 ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ፓርት 2 ኔክስት ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ኦኬ ውድ ቤተሰቦቼ